ጊዜው ምቹ ነው ቀኑ አባቶቻችን አንድ እንዲሆኑ የምስራቹን የምንሰማብ ደረሰ ቀኑ የፍቅር አንድነት ትውልድ የራበው ብሩህ ቀን መጣ ባለ ቀን ጌታ ቀን ስላወጣ ምቹ ነው ጊዜው ምቹ ነው ቀኑ አባቶቻችን አንድ እንዲሆኑ የምስራቹን የምንሰማብ ደረሰ ቀኑ የፍቅር አንድነት ትውልድ የራበው ብሩህ ቀን መጣ ባለ ቀን ጌታ ቀን ስላወጣ በአረመኔ በጨካኝ ንጉሥ እግዜር በሌለው የጥንት አባቶች ሄደዋልኮ ካገር ተሰደው ግን እንደ ዛሬው አልመሰረቱም አዲስን ነገር ቅዱስ ሲኖዶስ አይሰደድም ብለው ከመንበር ባይሆን እንደ ዮሴ እንደ የአምላክና ኖረ በመራራው ስደት ሕፃኑን ይገለ ሚፈልገው ንጉሥ ሲሞት ከጌታ ጋር አብረን እንመለስ ምቹ ነው ጊዜው ምቹ ነው ቀኑ አባቶቻችን አንድ እንዲሆኑ የምስራቹን የምንሰማብ ደረሰ ቀኑ የፍቅር አንድነት ትውልድ የራበው ብሩህ ቀን መጣ ባለ ቀን ጌታ ቀን ስላወጣ በተግባር ሚሰብክ ባለፈው ዘመን ከቃል ባለፈ ጠፍቶ አሸናፌ ላሸንፍ ብሎ የተሸነፈ ወጣሉ ትእዛዝ ከቤተ መንግሥት ከአውግስጦስ ቄሳር ሁለት ሲኖዶስ ይደመር የሚል አንድ ሆኖ ይቆጠር ሕልሙ ከነፍጪ ብዙ ዘመራቀ ምስጢር ተሰውሮ ትውልድ አራራቀ አሁን ፈታለ ማኅሌተ ቅንፋሬስ በእንቢተኞች ፈራጅ እግዚአብሔር ቀን ሲደርስ ምቹ ነው ጊዜው ምቹ ነው ቀኑ አባቶቻችን አንድ እንዲሆኑ የምስራቹን የምንሰማበት ደረሰ ቀኑ የፍቅር አንድነት ትውልድ የራበው ብሩህ ቀን መጣ ባለ ቀን ጌታ ቀን ስላወጣ ለወራሹ ልጅ ትልቅ ኪሳራ ለአውራሹ ውርደት አደራ በልቶ አንድ የሆነን መንጋ ከፋፍሎ መስጠት ለሰሚው ግራ ዛሬም ላይ ሆነው ነገን ለሚያዩ ብለን ከፈረድ የአንድ እናት ልጆች አይተያዩ ሀገር እናጠፋ ፊቶን አይዘመተ በጳጳሷ ታቦት ጽናት የሰበከች እምዬ ኦርቶዶክስ የጥበብ መፍለቂያ ትኖር ትልቁና ለትልቋ ኢትዮጵያ ምቹ ነው ጊዜው ምቹ ነው ቀኑ አባቶቻችን አንድ እንዲሆኑ የምስራቹን የምንሰማበት ደረ
ተመሰገኑ የፍቅር አንድነት ትውልድ የራበው ለሩቅ ቀን መጣ ባለቀን ጌታ ቀን ስላወጣ በሃይማኖት ሽፋን ገዝፎ የታየ ዘረኝነት የቤተ ክህነት ሰው የጠፋ ቤተ ክህነት አንድ የነበረው የእግዚአብሔር መንጋ ተበታተነ ለመናፍቁ ለእንክርዳድ ዘሬው ምቹ ቀን ሆነ አንድ ሲያደርጉን አባቶች አንድ ሆነ የእንቆቅልሽ ፍቺ ምላሹ ብዙ ነው ጓግተናል ለመስማት የምስራች ዜና ልጆች አንዱ የሚል አንድ ሆነናልና ምቹ ነው ጊዜው ምቹ ነው ቀኑ አባቶቻችን አንድ እንዲሆኑ የምስራቹን የምንሰማበት ደረሰ ቀኑ የፍቅር አንድነት ትውልድ የራበው ብሩህ ቀን መጣ ባለ ቀን ጌታ ቀን ስላመጣ በየገዳሙ በምናኔወት በዋሻም ያሉ ተዋህዶዬ አንቺን እስትፋታን የሚሉ በደም ቀላቅለው ያነቡትን ሰማይ ደረሰ ፍቅር ገንብቶ የጥላቻን ቅጽር አፈራረሰ ኢትዮጵያን ናዝቦቻ እግዚአብሔር አይተነ አላኑራት ያለ ሲኖር አላየን ከፋፍሮ ልግዛባይ ያ የጥላት መንፈስ አንዶን አንዳረገ ጥሎታል ክርስቶስ ምቹ ነው ጊዜው ምቹ ነው ቀኑ አባቶቻችን አንድ እንዲሆኑ የምስራቹን የምንሰማበት ደረሰ ቀኑ የፍቅር አንድነት ትውልድ የራበው ብሩህ ቀን መጣ ባለ ቀን ጌታ ቀን ስላወጣ